ውድ አድማጮች ያያሹ የሚባለው በተለምዶ ሂ ነው ለውጋት መድሃኒትነት የሚውለው ማለት ነው። እንዴት ብዬ እንደማሳያችሁ አላውቅም፣ ብቻ በደንብ እዩት ቀረብ አድርጋችሁ ማለት ነው። እና ብዙ ቦታ አለ፣ የተፈተነ ነው። እኔ ብዙ ጊዜ ውጋት ስላለብኝ ቤት ስከራይ እንኳን ይሄ ያለበት አካባቢ ነው የምከራየው፣ ምክንያቱም ይነሳብኝ ያል ማለት ነው። አሁን አሁን ትቶኛል። ስለዚህ ሰባት ስሮችን በመንቀል የዚህን ማለት ነው ከእያንዳንዱ ስር አንዳንድ ቀጫጭን ስሮችን በመበጠስ ሰባቱ ላይ አንዳንድ በመስር ማለት ነው አንድ ላይ ስሮ ውጋቱ ባለበት ቦታ ላይ ውጋቱ ያለበት ቦታ ላይ ማንጠልጠል ነው። በጣም ፍቱን ነው። እሺ